ሃይ ሃይ፣ እንደምናችሁ? ሰላም ናችሁ? የተከበራችሁ የሀዲያ ሚዲያ ሀውስ ተከታታዮች በፌስቡክ እና ዩቲዩብ እንደምን አላችሁ? እኔ እግዚአብሔር ጠብቆኝ በጣም ሰላም አለው። ጁንታን ለመስማት ነው የመጣችሁ ያላችሁት። መስማት የማትፈልጉ አለመግባት ትችላላችሁ። እውነት ኢትዮጵያን የኢትዮጵያ ብሔር ብሔረሰቦች ላይ የተሰራው ግፍ ኢትዮጵያ የምትባለውን ሀገር ብትንትኗን ሊያወጣት እንደሆነ እያየን ስላለን ይህንን ልንመሰክር እየመጣንን ማለት ነው። በትክክል ለሚሰሙ እውነተኞች እውነትን የምንናገር ሰዎች ነን። ነገር ግን ኢትዮጵያ ላይ በተለያየ ዘመን ግፍ ለሰሩ እና በዚህ ግፍ ደግሞ የግፍ ጽዋቸውን እየጠጡ ላሉት እኛ ጁንታዎች ነን ማለት ነው። አይደለም ጁንታ፣ ከዛ በታች በጣም ዝቅ ያለ የወረደ አጸያፊ ቃል ብኖር በዛ መጥራት ትችላላችሁ። ነገር ግን እኛ እውነቱን እንናገራለን። ኢትዮጵያ ላይ በኢትዮጵያ ብሔር ብሔረሰቦች ባለጊዜዎች ነን ብላችሁ ግፍ የሰራችሁ ሁሉ፣ በተለይ በሰሜኑ በኩል ያላችሁ ያችን የግፍ እንጀራ ነው እየበላችሁ ያላችሁት። ማን ነው ፈጣሪ በምድር ላይ ይከፍላል። ለሰዎች ግፍ ለሚሰሩ ሰዎች ፈጣሪ ይከፍላል። ስለዚህ ያንን የግፍ እንጀራ እየበላችሁ ነው ማለት ነው። ኢትዮጵያን እርጋታ ከልክሎ በመሳሪያ ተባለ፣ በባጫ ደበሌ ተባለ፣ በጌትነት ምናምን ተባለ፣ በብርሃኑ ጁላ ተባለ፣ በዛ ተሞከረ፣ በዚህ ተሞከረ። አንድ ጊዜ ለአማራ ልዩ ኃይል የተሰጠው ምስክርነት ተባለ። ቀጥሎ ደግሞ የአማራ ልዩ ኃይል የሲዳማ ልዩ ኃይልን ለመነ ተባለ። ኦሮሞ ድረሽልኝ፣ አንድ ጊዜ ጫልቱ፣ አንድ ጊዜ የማደጋስከር ሰፋሪ፣ ሌላ ጊዜ ጠቅላይ ሚኒስትር ብርሃኑ ጁላ ወይ ባጫ ሆይ፣ አንድ ጊዜ ህወሓትን እንደመሰስና ዱቄት ሆነ፣ አንድ ጊዜ ደግሞ ጎንደር ላይ በህወሓት ታስመታችሁም ብሎ ሰልፍ መውጣት፣ ይህ ሁሉ ውጥንቅጥ። ሌላውም እናንተ የምታውቁት ሁሉ ምን መሰላችሁ? በኢትዮጵያ ብሔር ብሔረሰቦች ላይ ጥያቄያቸውን አፈነው ከነመኖራቸው ረስተው ቀብረው ይዘው ኢሊቶች እና አንዳንድ ኢሊቶች እነዚህ ፈላጭ ቁራጭ የምንላቸው እና የመንግስት አካላት ከሰሜናዊያን ጋር በመተባበር ከነፍጠኞች እና አህዳውያን ጋር በመተባበር በብሔር ብሔረሰቦች ላይ በሀዲያ፣ በወላይታ፣ በሲዳማ፣ በተለያዩ የኢትዮጵያ ብሔሮች ላይ ያደረሱት ከፍተኛ በደል የእጃቸውን እየሰጠን ያለው። እኔ አም ብሊቨር፣ እኔ ሃይማኖት አለኝ። እንደነሱ የኢትዮጵያ አምላክ ምናምን የሚል ቀባጣሪ እንትን ሃይማኖተኛ አይደለሁም። ግን የእኔ የሆነ ግል አምላክ ያለኝ ክርስቲያን ነኝ። ሙስሊም ወንድሞችም አሉ። ሌሎችም የራሳቸውን ሃይማኖት ያላቸው አሉ። ግን የኢትዮጵያ አምላክ ምናምን ይላሉ። እስቲ የኢትዮጵያ አምላክ አሁን መጥቶ ይህ አሁን እርስ በርስ የምትዋጉትን እዛ አማራና ትግራይ እየተዋጋ ያለውን ሌሎቹ ደግሞ የገባቸው ጦርነቱን እያወገዙ ያልገባቸው ደግሞ ጁንታ ምናምን በሚሉት ላይ መጥቶ እስቲ ይዳኝ የኢትዮጵያ አምላክ። የኢትዮጵያ አምላክ የሚባል የለም። የኢትዮጵያ አምላክ ሳይሆን ያለው በኢትዮጵያ ላይ የተለያዩ ህዝቦች የሚያመልኩት አንድ አምላክ ሳይሆን ብዙ አምላኮች አሉ። አምላኮች ይባላል፣ አማልክት ሳይሆን ነው። እኔ የእኔ አምላክ አለኝ፣ እናንተ የእናንተ አምላክ አላችሁ በየሃይማኖታችሁ። ኢትዮጵያውያንና ኢትዮጵያን ጅሎች ሲያጃጅሉ የኢትዮጵያ አምላክ ኢትዮጵያ ለዘላለም ትኖር። አሁን ጠቅላይ ሚኒስትሩ ራሱ ስትሰሙ ኢትዮጵያ እንዲሆናና እንዲሆና ለዘላለም ትኖር። የለስም ጴንጤ ነው ሰውየው፣ ለስም ሰባኪ ነው። ምንድን ነው ለዘላለም ትኖር የሚብለው? ምንድን ነው ኢትዮጵያ ለዘላለም ትኖር የሚብለው? የትኛው ምድር ለዘላለም እንደምትኖር መጽሐፍ ቅዱስ ይናገራል? የለም። ኢትዮጵያን ማነው? የጠቅላይ ሚኒስትሩ ራሱ እኮ እነዚህ ነፍጠኞች ወደ ፉከራ፣ ወደ ቀራርቶ፣ ወደ ውሸት፣ ወደዛ ወደ ማይረባ ተርካሻ ነገር ውስጥ ከተቱት ማለት እኮ ነው። ምክንያቱም ጠቅላይ ሚኒስትሩ፣ ብልጽግና ፓርቲ፣ የኢትዮጵያ መከላከያ ሰራዊት፣ ሁሉም እየተቸገሩ ያሉት አንድን ነገር ነው። እሱም የብሔር ብሔረሰቦችን ጥያቄ ባለመመለሳቸው ምክንያት ድጋፍ አጥተዋሉ። አንድ ሰሜን ላይ ደግሞ ለበላይነት የሚሻሙ አካላት ጦርነት እርስ በርስ እያደረጉ ነው፣ ሀገሪቱንም እያመሰቃቀሉ ነው። እውነቱ ይሄ ነው። ከዚህ ሌላ እውነት ማንም የሚያመጣ የለም። ሰሜን ላይ እንደምታውቁት ከህገ መንግስት ውጭ የትግራይ መሬት አማራ ካላካለል ኩላል፣ ትግራይ ደግሞ መሬትን ካላስመለስ ኩላል። እርስ በርስ ጦርነት ከውጭ ወራሪ መጥቶ አይደለም። ማዕከላዊ አዲስ አበባ ላይ እና አንዳንድ የደቡብ አካባቢዎች ላይ ያሉ አሽቃባጮች
ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ እንዲሆና ኢትዮጵያ እንዲትሆናለች፣ ኢትዮጵያ እንዲሆና የኢትዮጵያ አምላክ ምናምን ኮተታ ኮተት ያወራሉ። ጥንት በነዛ ወራሪ ማን ነበር ያ ምኒልክ እና ኃይለስላሴ የሚባሉ እነዛ ቀጣፊዎች፣ በእነሱ ዘመንም የሰለቸንን ቃል ኢትዮጵያ ለዘላለም ትኖር፣ የታባቷ ለዘላለም ትኖራለች። እስቲ አሁን እየኖረች ነው ለዘላለም? እሺ ኢትዮጵያ ለዘላለም ትኖር እያሉ ኤርትራ ሄደች። አሁን ኢትዮጵያ ለዘላለም ትኖር እያሉ ትግራይ ሄደች። ኢትዮጵያ ለዘላለም እያልክ ኦሮሞ እያለ የኦሮሞ ከሄደ በቃ አለቀ። ከዛ በኋላ ለዘላለም አንተ ሲኦል ውስጥ ለዘላለም ትኖራለ። እንደዚህ ያለ በብሔር ብሔረሰብ ላይ ግፍ እየሰራ ኢትዮጵያ ለዘላለም ትኖር የኢትዮጵያ አምላክ ምናምን ብለህ ማንንም መሸወድ አትችልም። የብሔር ብሔረሰቦች ጥያቄ አለ ያልተመለሰ። የሀዲያ የክልል ጥያቄ አለመመለሱ ያበሳጨኝ ነኝ። እኔ ልንገራችሁ፣ የሀዲያ የክልል ጥያቄ ያልተመለሰላችሁ ምን የክልል ጥያቄ ካልተመለሰላቸው ህዝቦች አንዱ ሀዲያ ነው። የሀዲያ የክልል ጥያቄ አለመመለስ ብስጩ ያደረገኝ ከኢትዮጵያ ህዝቦች እኛን ገፍተው ማርጂናላይዝ አድርገው የበታች አድርገው ረግጠው ለመግዛት የፈለጉ እብዶች ያበሳጩኝ ነኝ እኔ። ስለዚህ ይሄ ጥያቄ ሳይመለስ የማንም ወራሪ እዛ መሬት ልወሮ እዋጋለሁ ለምለው እኔ ምንድን ነኝ? እዛ ጋር ይህንን ደግፌ ለመቆም ከዚህ ውጭ በዚህ ምክንያቴ በዚህ ሰበቤ ጁንታ ምናምን ትሶች አም ዋን አም ሊደር ኦፍ ጁንታስ እንደ ቢችል ማለት ነው። ግን እኔ ጁንታ ነኝ፣ ምን ታመጣላችሁ? አዎ እኔ ጁንታ ነኝ። የሀዲያ ልጆች እንኳን ደህና መጣችሁ። ሌሎች ወራሪ እና ሰፋሪ ምናምን አሁን እዚህ ውስጥ ሆኖም ራሱ ውስጥ ይሳደባሉ። እኔ አፋቸው አይሞትም። የሚገርመው በኢየሱስ ስም እኔ እኮ የሚገርመኝ እዛ ከትግራይ ጋርም ዛሬ ፉከራ ነገ ጨዋታ አገኘ ተሻገር። አሁን ራስን አጠፋለሁ ራስን አጠፋለሁ፣ መሬት ራያ ምናምን ተመልሶ ከተወሰደ አለ። ግን ተወሰደ መሬቱ አሁን ራሱን አጠፋ። አይዶን ነው ቴዎድሮስ ራሱ ራሱን አጠፋ የሚባለው እኮ ይሄኔ ማን እንደውም በቦክስ ብሎት ገሎት እኮ ነው። ጌታ ኢየሱስ እኔ በጣም ነው የሚያበሳጩኝ እነዚህ ሰዎች። እና ፉከራ ብቻ ቀዳዳ። አንተ ዝም ብለህ የሲዳማ ልዩ ኃይል መጥቶ ያግዘኝ የኦሮሚያ እንደዚህ ባለፈው ኦሮሞንም ጫልቱ እያሉ ጫልቱ ጫላ ምናምን ብሎ የሰውን የኦሮሚያ ቃል ስምን እንደ ስድብ ቆጥሮ ሲናገሩ ነበሩ ናቸው። አሁን ግን እርዳታ ድረሽልኝ ድረሽልኝ፣ ጫልቱ የጫልቱ አባት ጫላ ወይ ድረሽልኝ ድረስልኝ ነው ቋንቋቸውም እምቢ አለኝ። እና እኔ ሀዲያ በደንብ ፕራክቲስ እያደረኩ በጣም ችየዋለሁ። አሁን በጣም ማለት ነው ወደ ልጅነቴ ላይ በጣም አፈፈተውበትም ያደግኩበትም ቋንቋ ስለሆነ ወደዛ የተመለስኩ ስለሆነ አማርኛ ያስቸገረኝ ስለሆነ ቶሌሬት እያደረጋችሁ ተሰሙኛላችሁ ብዬ አስባለሁ። ትልቁ ጉዳዬ የወላይታ ህዝብ እስከ መቼ እንደምተኛ አላውቅም። የወላይታ ጥያቄ የክልል ጥያቄ ተረግጦ እዛው ተገድለው እንደውም ሀዲያ እንደ ወላይታ አልሞተም። በዚህ በብልጽግና የሀዲያ ማን እኔ ማን ሞቷል? ማንም አልተገደለም። እንደውም ወላይታ ምን ተገደልክ የክልል ጥያቄ አልተመለሰልህም። ሲዳማ ግን የክልል ጥያቄ ተመልሶላል። መቶ ምናምን ሰው እንደው 160 አካባቢ እንደ ሞተ ሰምቻለሁ። ግን ከዛ በኋላ የሰማሁት ቁጥር ከፍ ብሏል። ሀዲያ ላይ ሰው ባይሞትም ታስረናል፣ ተደብድበናል። እኔ አልተደበደብኩም እናት ማንም ደበደበኝ። እና የተደበደቡ ልጆች አሉ። ግን የተደበደቡ የታሰሩ ልጆች ነበሩ፣ ዋጋ የከፈሉ ልጆች ነበሩ፣ ከስራ ደብዳቤ ተሰጥቷቸው የተባረሩ ልጆች ነበሩ፣ ስደት እየጨረሳቸው ያሉ ልጆች አሉ። በጣም ከቅርታ ጋር እንደውም ሞተናል። እኔ ወንድሞቼ በስደት መንገድ ላይ ሲሞቱ እኔ ሞቻለሁ ከእነሱ ጋር። እና ሞት የአካል ብቻ የስጋ ሞት ብቻ አይደለም፣ መንፈሳችን በጣም ተረብሾ ነው ያለው። የነዚህ የብሔር ብሔረሰቦች ጥያቄ እንዳይመለስ ጠቅላይ ሚኒስትሩ ከአማራ ጋር ወግኖ ተሰልፎ የእነሱን ወሬ ሰምቶ የብሔር ብሔረሰቦች ጥያቄ እንዳይመለስ ማድረጉ የብሔር ብሔረሰቦችን ጥያቄ ከሀገር ማፍረስ ጋር ማያያዙ እሱ ነው ጠቅላይ ሚኒስትሩን ራሱ አሳብዶታል። አሁን ዛሬ የጻፈው ነገር ራሱ ምን እንደሆነ ግልጽ አይደለም። እንዋጋልንም አይልም፣ እዋጋለሁም አይልም፣ አልዋጋምም አይልም። ምን እንደሆነ ግራ ያጋባል። አሁን ለምሳሌ ዛሬ መግለጫ ብሎ ሰጠው ምን አፒታይት ተዘግቶበት ይሆን አላውቅም። ምን እንደተናገረ ራሱ አይዶን ነው ገብቷቸዋል። እና ጠቅላይ ሚኒስትሩም እንደ እብድ እየሆነ ያለው ሀገሪቱ ላይ በአጠቃላይ ነፍጠኞች በአጠቃላይ እብድ እየሆኑ ያሉት እነዚህ ሁሉ በብሔር ብሔረሰቦች። ኦሮሞ ራሱ እኮ በክልል ደረጃ እንጂ እንደ ብሔር ጥያቄ ያልተመለሰለት ህዝብ ነው። ለምንድን ነው መሰላችሁ? ነፍጠኞች እኛ ኤቭሪቲንግ ካልተቆጣጠርን፣ የበላይነታችን አጽድቀን፣ እኛ በምንቀድላችሁ በውስጥ ካልፈሰሳችሁ ብለው ኦሮሞንም እኮ ሰላም ነስተዋቸዋል። ስለዚህ ኦሮሞም ትግል ውስጥ ነው ያለው። በክልል መደራጀት ኢዝ ኖት አን አልቲሜት ጎል የመጨረሻው እንትን አይደለም። ይሄ ዋት ዊ ኮል
የመጨረሻው ግብ አይደለም ለክልል መደራጀት ራሱ እኮ ብሔር ብሔረሰብ ራሱን በራሱ እስከ አስተዳደር ብቻ ሳይሆን ከፈለገ እስኪገነጠል ማንም ማንን እኔን ኢትዮጵያ ውስጥ በግድ የሚያኖረኝ ማን ነው? እኔን እኔ ማይ ካንትሪ ኢዝ ሀዲያ እኔ ሀገሬ ሀዲያ ነው። ማን ይሄ ወንጀል ነው? አይደለም። እኔ ሀገሬ ሀዲያ ነው። የገራዶቹ ልጆች ነን። የገራዶች ሀዲያን በሀገር ደረጃ ሳስተዳድሩ ነበር የነፍጠኞች የአማራ ማኖ ወራሪዎች ወትኮል እየወረሩ አማርኛ ጎሎኝ ነው ይቅርታ አድርጉልኝና መሬት ሲወሩ ከብቶቻችን ሲዘርፉ ከሀዲያ ገራዶች ጋር ሲዋጉ ኦኬ እንዳሁኑ ራሱ እኮ ኢትዮጵያችንን ብሎ እንደሚሉ ሁሉ ያንም ለማስማማት እነ ንግስት ሌኒን አሁን ንግስት ሌኒ ከሀዲያ ለሰሜኑ ነፍጠኛ ያገባችው ማን ነው የዘራ ያቆብ ለሚባል ድቃላ ያገባችው በፍቅር እኮ አይደለም ግን ሀዲያን ለመበዝበዝ ሀዲያን የሀዲያን መሬት እኮ ዝም ብሎ እንደውም አለ አይደለ ህዝቡ ዝም ብሎ መሬቱን እንደሰጥ ከብቱን ያኔ ሀዲያ በሺዎችና በመቶችና በሺዎች የሚቆጠሩ ከብቶች ነበሩት ለአንድ ግለሰብ እኮ ነው ኩሚማ ጥብማ የሚል ማለት ነው በእነዚህ ሆኖ በነበረ ጊዜ በጋብቻ ጅል አድርጋቸውና እስቲ ምንድነው የሚባለው የልጃችን አማቾቻችን ናቸው ብለው አማቾቻችን ናቸው ብለው ልጃችንን ያገቡ ናቸው ነፍጠኞች ብለው መሬታቸውን ወጥቆል ካፕቶቻቸውን ንብረታቸውን ኤቭሪቲንጋቸውን ይሰጡናል ብለው አምኖ ነበር ያዲያ ገራዶች ግን ሲታገሉ ነበር በኋላ ላይ እንደምንም ከፋፍለው ወይ ምንሊክ የሚባል ቆማጣ በከፋፍለው እንትን ባለበት ጊዜ ነው እንደምንም ያው ወደዚህ ወደ አብሲኒያ ካብሲኒያ መንግስት ጋር አንድ የመሆን ነገርና በግድም ቢሆን እንዲሁም ደግሞ የውጭ ወራሪም በሳቱ ነበር እንደነ ጣሊያን እና ከውጭ እንደዚህ እንግሊዝም ጣሊያንም ገባገባ ይሉ ነበር በእነዚህ ነፍጠኞች ጥጋብና በዛ ሊደርሺፕ እነሱ ናቸው የመሩት አስገቡ ነበሩትና በዛ ጦርነት ላይ ጦርነቱ አንድ አድርጓቸው ኢትዮጵያን መስርተዋል ነገር ግን አሁን በዚች በጋራ በተመሰረተባት ኢትዮጵያም ቢሆን ነፍጠኞች እኛ የበላይነትን ይዘን እኛ ባልመራናት ኢትዮጵያ እኛ በፈለግን ልክ ካልተስፋፋን አሁን አንድ ምንድነው የምንሰማው ኢትዮጵያ ውስጥ በቆዳ ስፋትና በህዝብ ስፋት ኦሮሞ ነው ሲባል ይሄንንም ራሱ ይቀናሉ ስለዚህ ቆዳ ስፋታቸውን ለማስፋትና ከዛ በኋላ ሌሎችን ወሮ ለማያዝ ነው ወልቃይቴ ነኝ መተከል ነኝ ራያ ነኝ የሚሉት በዚህ የሚመለሱ አይደሉም ስለዚህ እነሱን እዛው መግታት ነው ትግሬ ይወላጩ እውነትን ለምንድነው የምትሸሹት ለምሳሌ አብይ አህመድ ሲመጣ አምና ካቻምና የትግሬ መሬት የት ነበር ክልሉ የት ነበር የትግራይ ክልል የሚባለው የት ነበር ራያን አላማጣና ሌሎችንም የትግራይ አካባቢዎችን ወሮ ያዘው ማን ነው አሁን እንደ ቡዳው ነው ቡዳ አይደል ራሱ እንደ ቡዳ አለቅ መልፋታም ይያለ ያለው ማን ነው ይሄንን ነው ማያዝ አለባችሁ ሌላው መተከል የጎጃም ላይ ነው ማን ነው የጎጃም አይደለም የቤነሻንጉል ክልል ነው መተከል አይደለ የቤነሻንጉል ክልል ነው መተከልን ግን ካልወሰድኩ ያለ አምና እንጣጥ ስል ታቃላችሁ ትንሽ ድፍረት ሲያገኝ ደግሞ ወለጋ ራሱ የኛ ነው ሲሉ እንደነበር ታቃላችሁ አንድ ፖስት አንድ ጊዜ አጋርቻቸዋለሁ ወሳና የኛ ነው አርባ ምንጭ የኛ ነው ሐዋሳ የኛ ነው እነዚህ ከተሞችን የጠሩ የኛ ነው ሁሉ ሲሉ ነበር የነሱ ፍላጎት የማይቆም ነው የወራርነት ልክ ለከተለለው ነው ይሄንን ሁሉም ኢትዮጵያዊ አውቆ መቃወም ሲችል በእነሱ ሊደርሺፕ ዝም ብሎ ጁንታ ምናምን ትላለች ጁንታ ባይመጣ አንተ ሀዲያ ባት ጁንታ ያልከው ሀዲግ ባይመጣ ሀዲያ የሚል ብሔር ስም አይጠራም ነበር ምናልባት በትግል እናስጠራ ይሆናል ግን ሀዲያ የሚል ብሔር ራሱን ችሎ በዞን ደረጃ እንኳን የተደራጀው በኢህአዴግ ጊዜ ነው ወላይታ የሚባል ብሔር በኢህአዴግ ጊዜ ነው በዞን የተደራጀው ጋሞ ጎፋ የተባለው የጋሞ ህዝብም የጎፋ ህዝብም የታወቀው በኢህአዴግ ጊዜ የተለያዩ የኢትዮጵያ ህዝቦች 85 የሚባል ቁጥር ሁሉ የታወቀው በኢህአዴግ ጊዜ ነው በነፍጠኛ ጊዜ ሁሉ የት ነበረ የትም አልነበረም ኢን ሾርት ባጭሩ ምንድነው ምላችሁ ኢትዮጵያ ውስጥ አሁን እየታየ ያለው ቀውስ ነፍጠኞችን እያሳበደ ያለው ይወላችሁ እኔ አሁን ፕሮቴስታንት ነኝ በእምነቴና ይቅርታ አድርጉልኝ በመናገሬ ባላት ሴኩላር ሆነ ሚዲያ ላይ እንዲህ መናገር አልነበረብኝም ግን ቸርች ሲሄድ የሚገጥመኝን አንዳንድ ጊዜ ልንገራችሁ ሰይጣን ሲወጣ ሰይጣን መጀመሪያ ኖርማሊ ሳይነካ በፊት ቸርች አንድ ሰው እኮ ሰይጣን ያለበት ገብቶ ቁጭ ብሎ ያመልካል ሰይጣን ተቋጥሮት ግን ዝም ብሎ ፎግሮት ሰውየው ላይ ራሱን ሳይገልጥ ይቀመጣል in the time of exhaustion ለማስወጣት ሲደርሱ ሰውየው ማበድ ይጀምራል ይላል አልወጣም ብሎ ራሱን ያጋልጣል ከዛ በኋላ ጮሆ ይወጣል ነፍጠኞች አሁን እንደዛ እንደ ሰይጣን አሁን እንደ ኢትዮጵያ ላይ የኢትዮጵያ ሰይጣን ናቸው ማለት ነው ስለዚህ አሁን ከኢትዮጵያ ሰይጣን ሊወጣ ስል
ከኢትዮጵያ ሰይጣን ሊወጣ ስል አሁን እየጮኸ ነው። አሁን በየኮሜንቱ ስር ገብተው ይሳደባሉ፣ ይፎክራሉ። እንደውም በኋላ ላይ ላይቭ ተመልሼ ስለሚገባ አንድ ቪዲዮ አጋራቸዋለሁ ማለት ነው። በመሬት ዝም ብለው እያሉ ነው። ምንድን ነው ፉከራ ነው ብሎ ነገ ፌስቡክ ላይ ፖስት አድርጎ አየሁት። ግን ጦርነቱ እየሄደ ያለው እዛ ወልቃይት ራያ አካባቢ ኦልሬዲ ነፃ ወጥቷል፣ አላማጣም ነፃ ወጥቷል። ወደ ቆቦ ዛሬ ይገባሉ ተብሏል። የትግራይ ዲፌንስ ፎርስ እዛ ምን ሰማው ይሆናል። ነገር ግን በመሬት እዛ መሀል ምንም የሌለበት ጎንደርና እዛ መሀል አካባቢ ጎጃም አካባቢ ሆኖ ይላሉ። ሁቡቡ ምንድን ነው? ሁቡቡ ምንድን ነው? እዛ ሄዶ ትግራይ ላይ ምንም አይከለክል አይሰጥ። መሬት ቀማችሁ፣ ከቀማችሁ በኋላ መልሶ የትግራይ ዲፌንስ ፎርስ ወሰደ። እንደውም አልቀማችሁም እኮ የትግራይ ኃይል ከመከላከያ ሰራዊት ጋር እየተዋጋ ባለበት ሰዓት ላይ ገብታችሁ ቁጭ አላችሁ። እንደዛ ገብቶ ቁጭ ማለት እኮ ሀዲያም ቢሆን እኮ እንደዛ ከሆነ መያዝ ይችላል እኮ መሬት። ማንንም ኦሮሞም እኮ መያዝ ይችላል፣ ሌላውም እኮ ሄዶ መያዝ ይችላል መሬትን። ለምን ህዝቡ ወንዱ ሁሉ ወደ ጦርነት ባሄደበት ሰዓት ህፃናት እና ሴቶችን ሄዶ እየደፈሩ እዛ መቀመጥ እኮ ቀላል ነው። ያንን ነው ይዘናል ብለው መታወቂያ ማደል ጀመሩ። መታወቂያ ማደል ጀመሩ። በኢየሱስ ስም አሁን ቀረ እንጂ አንድ ሳምንት ሳይሞላው መታወቂያ ማደል ብቻ አይደለም፣ ምንድነው ሌላ ሲያደርገው ነበረው? ታፔላዎችን መትከል ጀመሩ። እንኳን ወደ አማራ ክልል ራያ እንኳን በሰላም መጣችሁ ሲያምርሽ ይቀራል። ቀረ ኦኬ። እንደዚህ አይቸኩልም፣ አይቸኩልም። ምንድን ነው እንደዚህ የሚያስቸኩላችሁ? መሬት እኮ በቃ ምድር አይደል? እንደ አንተ ምንድን ነው ምድር ላይ ነው ያለ ነው ሰርታችሁ። እንደ እኔ እኮ ግራ የሚገባኝ እኛን ለማዘናጋት ነበር ለማለት ነው። ለካ ያ ሁሉ ኢትዮጵያዊነት እኛ ሁሉም ሀገራችን ነው። ወንድ ልጅ እግር እንጂ ሀገር የለውም። ሁሉም የኢትዮጵያ ክፍል የኛ ነው። ይሄም የእናንተ ነው፣ ይሄም የኛ ነው፣ ያም የኛ ነው ምናምን ሲሉ የነበሩት እኛን እኮ ጅል ለማድረግ ነው፣ ጅል ለማድረግ ነው። እሺ ቆይ መተከል እነሱ አሁን ሁሉም የኢትዮጵያ ክፍል እነሱ ኢትዮጵያዊ ከሆኑና ኢትዮጵያዊነትን የሚዘምሩ ከሆኑ መተከል ቤንሻንጉል የሚባል ክልል ውስጥ ሆኖ የኢትዮጵያ አንዱ ክፍል መሆኑ ብቻ አይበቃም? ለምንድን ነው መተከል የአማራ የሚሉት? አንድ በል ራያና አላማጣ ወልቃይት ምናምን የሚባሉ አካባቢዎች ሌሎችም ትግራይ ላይ ሆኑ አማራ ላይ ሆኑ እዛ አካባቢ ሆኖ የኢትዮጵያ መሬት አይደል እንዴ? እነሱ እንደሚዘምሩት ኢትዮጵያዊነቱ እውነት ከሆነ ውሸት እኮ ነው። ኢትዮጵያዊነት የሚለው እኛን ለማዘናጋት ነው። ዛሬም ደግሜ ነው የምናገረው ይሄንን። ትግራይ አሁን ቆይ፣ እኔ የሚገርመኝ እንዴት ያለ ጅል ሰው ነው ማህበራዊ ሚዲያ ላይ የሞላው። ከወራት በፊት እኮ ይሄ ጦርነት ከመጀመሩ በፊት ትግራይ የነበራትን ካርታን አሁን መልሰ እያያዘች ያለች፣ እንደውም ጨምራ ጨርሳ አላዘችም። ይሄንን ነው ዓለም አቀፍ መንግስታትም የዓለም አቀፍ ሀያላን ሀገራት ዩኤን ዩናይትድ ኔሽን እና ሌሎችም ይሄንን ነው እየደገፉ ያሉት። ያ ማለት ለምሳሌ ሀዲያ አሁን ያለው ዞን አለ አይደለ? ምንም እንኳን ከሀዲያ መሬት የሚፈልጉም አሉ፣ ሀዲያም ሌላ ጋር የሄደብኝ አለ የሚል መሬት ሊኖር ይችላል አለ። ለምሳሌ እኛ ጉራጌ አካባቢ ቆሴ የሚባል መሬቱም ህዝቡም ሀዲያ የሆነበት አካባቢ አለ። ግን በፎርስ መውሰድ ብንችል ብንፈልግ ዝም ብሎ በቃ ጦር ምናምን አንስቶ ቢሆን ይቻላል። የሀዲያን ወታደር እዛ ፖሊሶችን አሳልፈ ሚሊሻ አሳልፈ እኛም ካቤራ ተጨምሮ ቆሴን እኮ እኛ ወረን መያዝ እንችላለን። በዚህ አሁን ስም መጥራት በማልፈልጋቸው አካባቢዎች ሁሉ ከሀዲያ የተወሰዱ መሬቶች አሉ። እነሱን እንኳን በኃይል ቢሆን እኮ እናስመልሳለን። ይህ ደግሞ ከ15 ዓመት ከ50 ዓመት ከ100 ዓመት ከ200 ዓመት በፊት የእኛ መሬት ነበር በማለት ቢሆን እኛ ከኦሮሚያ ከጉራጌ ከስልጤ ከከምባታ ከወላይታ ከሁሉም የምናስመልሰው መሬት አለ። ግን የፈለገ መሬት ብኖር ህግንና ህጋዊ አግባብን በተከተለ መንገድ ሪፈረንደም ተደርጎ ይወሰዳል እንጂ ዝም ብሎ ዘሎ በሰው መሬት ላይ እንጣጥ ማለት አይቻልም። ያንን ነው መሬት ትግራይ እየወሰደ ያለው። ከሀዲያ መሬት አሁን ተነክቷል አልተነካም? ከኦሮሚያ ካርታ ተነክቷል አልተነካም? አብይ ከመጣ ወዲህ ከሌላ ኢትዮጵያ ከአማራ መሬት ተነክቷል አልተነካም? አሁን ጦርነት ተጀመረ ሲባል በሰው መሬት ላይ ሄዶ ቁጭ አሉ። ያንን ትግራይ መልሶ እየወሰደ ነው። ጠቅላይ ሚኒስትሩም ዝም ብሎ አጉል ወገንተኛ ሆኖ ይኸው ለራሱ ማጥፊያውን ነው እያቀረበ ያለው። እርግጠኛ ነኝ የሆነ ፕሌን ተዘጋጅቷል ብዬ አስባለሁ። የሆነ ጀት በሰላም ያወጣው የሚበር ከሆነ እንደ መንግስቱ ኃይለማርያም፣ መንግስቱ ኃይለማርያም እስኪወጣ ቀን ድረስ ከሀገር ወጥቶ እስኪጠፋ ድረስ ጀግና በርታ ጠንክር ምናምን ሲሉ ነበሩ ነበሩ እንደዚያ ሲሉ ነበሩ። ነገር ግን መጨረሻ ላይ ምን ሆነ? ፈረጠጠ ወደ ዚምባብዌ። ይኸው ተመልሶ ላይ ሀገር ሀገሬ እያለ ኢትዮጵያ ትቅደም እያለ እዛው በቃ ምን ዚምባብዌ ላይ ባሪያው ነው፣ እዛው ቀረ። አብይም እንደዛ አይነት እጣ ፈንታ እንዳይገጥመው ነው እኔ የምሰጋው።
ምንድነው ልብ የማያደርገው? ለነዚህ የነዚህን ድንፈታ እና ቀራርቶ ለምንድነው የሚያምነው? ምን አነት እኔ ግራ ነው የሚገባኝ እኮ። ለምን እንደዚህ ያደርጋል? የብሔር ብሔረሰቦችን ጥያቄ መልሶ የብሔር ብሔረሰቦችን እኩልነት አረጋግጦ ኢትዮጵያን እንደ ብዝሃነቷ ቀለሟን ማልቲካልቸራል ማልቲዳይሜንሽናል እንደሆነች አድርጎ የሁሉንም ጥያቄዎች በልክ መልሶ በቀጣይ የብልጽግና ብሎ ሺህ ጊዜ የሚጮሆን ለማሳካት መጣር ይቻል ነበር። ብልጽግና ይሄ ነው እንዴ? ከኤርትራ ጋር ታሪቅ ያለው ተብሎ ሜዲያ ላይ ከተሻለ ምንድን ነው የሰላም እንትን ከተሻለመ በኋላ ከኤርትራና ኢትዮጵያ መሀል ላይ ያለውን ትግራይን ገንጥሎ ኤርትራን ሶስተኛ ሀገር ማድረግ ነው? አሁን ቆይ ኤርትራን ማስታረቁ ሽልማት ካሰጠው ትግራይን ከኢትዮጵያ ማባረሩ ወይም ከኢትዮጵያ ትግራይን ማስገንጠሉ አያስቀጣም ትላላችሁ? ያስቀጣል። ምክንያቱም አንድ ሰው ጥሩ ሲሰራ ከሸለም ነው፣ መጥፎ ሲሰራ ደግሞ እንቀጠዋለን አደለ? ይሄ ሰውኛ መሆን አለበት። ላይክ ዲስ እነዛ የሰላም እንትን ሎሬት ምናምን ብለው የሸለሙት አሁን ደግሞ እንግዲህ የጥፋት የጄኖሳይድ ቀንደኛ አስፈጻሚ ብለው ሊቀጡት ቢችሉ ይሄ በሀገር ጣልቃ መግባት ምናምን አደለም። ኢትዮጵያውያን እኮ ሞኝነትን ለመስማት የተስማማን ነን። ኢትዮጵያውያን ሞኝነትን እነዚህ ቀዳዳ ሚዲያዎች ሲያጃጅ አሁን እኔ ቤት እኔ ኢቢሲ አልከፍትም፣ ፋና አልከፍትም፣ ዋልታ አልከፍትም። ብከፍት ራሱ ውስጥ እስ ጁንታው ምናምን ብሎ ዜና ሲያነቡ እንስማ ብለን ሙድ ለመያዝ ነው ልንጫወት ነው ከቤተሰብ ከሆነ ከፍተን ልክ እንዳልኩ ጁንታው ዋ ጁንታው ጁንታ ምናምን ይላሉ። ከዛ በኋላ እኛ ቀይረን ዩቱብ ምናምን ነው ከፍተን የምንመለከተው። አሁን እውነትን የምንሰማው በሶሻል ሚዲያ ነው፣ በፌስቡክ በዩቱብ። ፕሪቪየስሊ በፊት በፌስቡክና በዩቱብ እና በእንደዚህ በማህበራዊ ሚዲያዎች የሚሰማው ውሸት ነው። በሚኒስትሪም ሚዲያ በእንደነዚ ቲቪ፣ ፋና፣ ዋልታ ላይ እውነት ይሰማል ተብሎ ነው የሚታመነው። ነገር ግን አሁን ላይ ዋልታ፣ ፋና ምናምና የምትላቸው ጋዜጠኞች ፕሪቪየስሊ በኢህአዴግ ዘመንም ሲቀደዱ ነበሩ። አሁንም ደግሞ በብልጽግና ዘመን እንዲሁ እየተቀደዱ ነው ያሉት። ምን እያደረጉ? መንግስት የብሔር ብሔረሰቦችን ጥያቄ መልሶ እኩልነትን አረጋግጦ ለሁላችንም እኩል የሆነች ኢትዮጵያን ከመፍጠር ይልቅ ለአማራ ልሂቃንና ፖለቲከኞች፣ አክቲቪስቶች እና ተከታዮቻቸው ተገዝቶ ህልውናን ወደዛ ሽጦ እነሱም እኮ ደግሞ እየተሳደቡት ነው። ተቀብሎት ቢሆን ምን አለ? ትናንትና ጎንደር ላይ አቢ ሌባ አቢ ሌባ ምናምን ስሉ ነው የዋሉት። ኮምቦልቻ ላይ እንደ ተለያዩ አካባቢዎች ላይ እንደዚህ ሲቃወሙ ነው የዋሉት። እንዶ ቢሄድ የሚወጡት ይመስለኛል፣ ድፍረት ካላቸው አይዶን ነው። እነሱ ግን አቢ ብቻውን ቢሄድ ራሱ ወፍራም ነው ብሎ የሚሸሹ ይመስላሉ። ዝም ብሎ ፉከራ እና ሰው እንትን ማለት አይዶን ነው። በጣም በዛ ይባል አቅመ ደካማን ከባጃጅ ላይ አውርዶ መቀጥቀጥ ነው። ያ ነው ችሎታቸው። አየን እኮ ባለፈው አንድን ቤኒሻንጉል ልጅ የጉሙዝ ሊሆን ይችላል የበርታ ሊሆን ይችላል እዛ ቻግኒ በሚባልበት ጎጃም አካባቢ ከባጃጅ አውርደው መቀጥቅጦ ገደሉት። በዛው ሰሞን ግን ወለጋ ላይ ሰው ሞተብን ምናምን ስሉ ታውቃላችሁ። እና እንዴት ሞራል ቢስ ሲሆኑ እንደሆኑ በጣም ይገርመኛል። እና ከነዚህ ጋር አገር መጋራት ራሱ ከዚህ ስግብግብነት ጥግ ያጣ ስግብግብነት ካለባቸው ሰዎች ጋር አገር መጋራት ራሱ ያሳፍራል። እኔ ብችል እኔ ሀዲያ ሀገር ሆና ብትወጣ፣ ካልሆነ ግን እንደ ሀዲያ ካሉ ኢትዮጵያን ከሚወዱ ብሔሮች ጋር ኢትዮጵያን ከሚወዱ ሌሎች ብሔሮች ጋር አንድ ጥሩ የሆነች ሀገር ለሁላችንም እኩል የሆነች ሀገር መስርተን በፍቅር ቀስ እያለን ብናድግ ደስ ይለኛል። ከዚህ ውጭ ግን ዝም ብሎ ለአንድ ወገን ያዳላ መንግስትና መከላከያ ሰራዊት ተይዞ ከዚህ ውጭ እውነትን የሚናገርን ሁሉ በዛው እየፈረጁ ጁንታ እያሉ ሌላ የስድብ ስሞችን እነዚህ የስድብ ልጆች ስለሆኑ እኛ እንግዲህ ስድብም ከየት እንደሚመጣ ዊዶን ነው። የስድብ ልጆች ናቸው፣ ሰይጣናዊያን ናቸው። ስለዚህ በዚያ መንገድ ከእነሱ ጋር እንዴት ሆኖ መቀጠል እንደሚቻል አይዶን ነው። መቀጠል ደግሞ የሚቻል አይደለም። ዝም ብሎ የኢትዮጵያ አምላክ ኢትዮጵያ ለዘላለም ምናምን አሉ። የትኛውን ጣዖት እንደሆነ እዛ ቤተ መንግስት ላይ የጥንት የሞቱ ወራሪዎችና እነዚህ ቀጣፊዎችን መሬትና የመሬትን የህዝብን የሰው ደም ጠጪዎችን መሬት ዘራፊዎችን ከብት ዘራፊዎችን ንብረት ዘራፊዎችን ቤተ መንግስት ላይ ኃይለስላሴ ምኒልክ ምናምን እያለ ሰራ። ከነጀዋር ጋር ራሱ የተጣላበት መንገድ ይሄ ነው። አብይ ከነጀዋር ጋር እውቁ ፖለቲከኛ አይዶን ነው ለዚህ ሀገር ፖለቲካ መድኃኒት ይሆን ነበር።
በእውነት ከተመለከተ እንግላ ላለው ሰው እንደዛ ነው። ግን ዝም ብሎ ስብከቶችን ለሚሰማ ሰው እንደነጀዋር ያሉ ሰዎች አዎ እንደዚህ ናቸው እንደዛ ናቸው። ግን ጀዋርን መረዳት ራሱ የፖለቲካ እውቀትን ይጠይቃልና ይህን እዚህ ጋር ባላነሳው ደስ ይለኛል። ከነዚህ የፖለቲካ እውቅ ሰዎች ጋር አብይን ያጣላው ምንድን ነው? ፕሪቪየስሊ ሁሉንም የኢትዮጵያ ህዝቦች የበደሉትን ብቻ ሳይሆን በቃ ጄኖሳይድ ፈጽመው እኮ ሰው በፈጣሪ አምሳል ስለተፈጠረ ብቻ ነው ሰርቫይቭ አድርጎ ያለው። ሀዲያ ላይ የፈጸሙት ጄኖሳይድ፣ ወላይታ ላይ የፈጸሙት ጄኖሳይድ፣ ኦሮሞ ላይ የፈጸሙት ጄኖሳይድ፣ የዘር ማጥፋት፣ ኤትኒክ ክሌንሲንግ፣ ኦኬ፣ እንዲህ ያሉ ነገሮች ሁሉ አሁን በሰዓት ከአማራ ውጭ ሌሎች ህዝቦችን አያቆይም ነበር። ነገር ግን በፈጣሪ ፈቃድና በህዝቦችም ትግል ነው አሁን ላይ ኢትዮጵያ ውስጥ የተለያዩ ብሔሮች የኖሩት። አሁንም ግን የጠፉ ብሔሮች አሉ። በጣም በርካታ ብሔሮች ጠፍተዋል ከኢትዮጵያ። ቋንቋቸውም ጠፍተዋል፣ እነሱም ጠፍተዋል። በዘር በሌላም ተቀላቅለው ወይም ሞቱ አልቀው የጠፉ አሉ። ይሄ ሁሉ የነፍጠኛ ውጤት ነው። ይሄ ሁሉ ቁርሾ ባለበት ሀገር ላይ የነፍጠኛ ነገስታትን አምጥቶ ቤተ መንግስት ላይ ቆልሎ ሬሳቸውን አጥንታቸውን ምናምን አድርጎ እንትን ማለቱ አይዶነ ምን አይነት ጣዖት እንደሆነ እሱ ነው እንደ የኢትዮጵያ አምላክ ምናምን ምለው። ለምሳሌ ኃይለ ስላሴ የኢትዮጵያ አምላክ ይላል፣ ምኒልክ የኢትዮጵያ አምላክ ይላል፣ ተከታዮቻቸው የኢትዮጵያ አምላክ ይላሉ፣ አብይ የኢትዮጵያ አምላክ ይላል፣ ኢትዮጵያ ለዘላለም ትኖር ይላሉ። እነዚህ በአጠቃላይ ጣዖት አምላክ ናቸው። በጌታ ስም ወጋው እኔ እና እኔ በራሴ አምላክ ስም በኢየሱስ ስም ወጋው ነው ያልኩት። እናንተም በእናንተ በአምላካችሁ ስም ይህንን ጣዖት ቤተ መንግስት ላይ ተቀመጠውን መራገም ትችላላችሁ። ስለዚህ እኛ እስር ቤት ያሉ የፖለቲካ ሊቃን እንደነ ጀዋር ያሉ እንደነ በቀለ ገርባ ያሉ እንድፈቱ እንፈልጋለን። የብሔር ብሔረሰቦች ጥያቄ እንድመለስ እንፈልጋለን። የሀዲያ ክልል ጥያቄ ተመልሶ ሀዲያ ራሱን በራሱን ካስተዳደረ ከኢትዮጵያ ፖለቲካ ከኢኮኖሚ እኩል ተጠቃሚ ከሆነ ማህበረ ባህላዊ ገጽታውን እንድጠብቅ እንዲያሳድግና ለቀጣይ ትውልድ እንዲያስተላልፍ ካልተከለከለ ሌሎች ብሔሮችም ልክ እንደዚሁ ከተደረገላቸው እኔ ምንም ትግል የለብኝም። የምችለውን ለሀገር ለምለው ሀገሬ ምረደው እረዳለሁ። ከዚህ ውጭ ግን ሀዲያን በአንድ ዞን ውስጥ ተንቅረ ከዛ በኋላ አሳንሰ ለማጥፋት እንደውም እኮ አሁን እቺ ዞንም ቀርታ ምን ልትሆን ነው የተባለ ነው። ባለፈው ስንታገል ነበር ታውቃላችሁ። ጉራጌን፣ ሀዲያን፣ ስልጤ ምናምን ብለንድ አድርገው ቀላቅለው ደቡብ ምናምን ይሄ ደቡብ ክልል አሁን ደቡብ ምዕራብ ክልል ተደራጅቷል። ይህን ደግሞ ደቡብ ሰሜን ሊሉ ይችላሉ። ምናልባት የአቅጣጫ ስያሜ ወረደ የተለመደ ነው። ይህን ሊያደርጉ ይችላሉ። እንዲህ በሚደረግበት ጊዜ ይሄ ትግል የሚቆም ሳይሆን የሚስፋፋ ነው። ይሄ ትግል የሚቆም ሳይሆን ከብሔር ብሔረሰቦች ልጆች ጋር ሆነን የምናጧጥፈው ነው የሚሆነው ማለት ነው። ኦኬ፣ ይህንን ማወቅ ያለብን። በዚህ ላይ እባካችሁ የሀዲያ ልጆች፣ የወላይታ ልጆች፣ የኦሮሞ ልጆች፣ የሲዳማ ልጆች ለነፍጠኛ ጨዋት እጃችሁን አትስጡ። ነፍጠኞች በየኮሜንት ስር ሲጮሁ በየፖስቱ ያው ሰልችቷቸዋል፣ እራሳቸው ያውቁታል። አንዳንዶቹ አሁን ትናንትና አንድ ቲክቶክ ላይ ምንድን ነው ቪዲዮ ያየሁት የጀዋርን ንግግር አምጥቶ እባካችሁ ይቅርበሉኝ፣ የጀዋርን የተሳደብኩበትን ይቅርበሉኝ እያሉ እየለመኑ ያሉ የዋትኮል የአማራ ሊቃን ከሚባሉ አክቲቪስቶችን ከሚሉ አንዳንዶቹ ነበሩ። ኦኬ፣ እነሱን ጥረጓቸው። እነዚህ በየኮሜንት በየፌስቡክ ምናምን ያሉትን ከፔጆቻችሁ ብሎክ አድርጉ። የእነሱን ፔጅ አንፎሎ አድርጋችሁ መውጣት ነው። ከዛ በኋላ ፎሎ ማድረግ ያለባችሁ፣ ሼር ማድረግ ያለባችሁ፣ ላይክ ኮሜንት ማድረግ ያለባችሁ የፌዴራሊስቶችን ልጆች ፔጅ ነው። ሚዲያዎችን ልጠቁማችሁ የእኛን ሀዲያ ሚዲያ ውስጥ ጨምሮ ይኸውላችሁ የማለዳ ሚዲያ። ማለዳ ሚዲያ ማለት በዚህ ሰዓት ከሲዳማን ሆነ ከኦሮሚያ እንዲሁም ጠንካራ ብሔር ብሔረሰብ ልጆች አንድ ላይ ተደራጅተው የሚሰሩት ማን ነው ያቋቋሙት ትልቅ ሚዲያ፣ እውነትን የሚዘግብ ትልቅ ሚዲያ ነው። ማለዳ ሚዲያን ተከታተሉ። አንድ ስልጤ ልጅ አለ፣ ማሜ ስልጤው የሚባል እሱ አለ። ከወላይታ በኩል እንደነ አሰፋው የተው አሉ፣ እነሱን ተከታተሉ። ምንም እንኳን ሰፋ አድርጎ ባያወራም አሸናፊ የሚባል ልጅ አለ። በአሸናፊ በባንቶ ነው ምናምን እሱ ብዙም ያው አንድ ሁለት መስመር ብቻ እንጂ ሰፋ አድርጎ ወይ ላይቭ ገብቶ ያወራ ወይ አይጽፍ። ስለዚህ ከዛ ውጭ አሰፋ ወዳጆ ግን በሙሉ አቅሙ ገብቶ ላይቭ ገብቶ ሲያወራ ትሰማላችሁ። እሱን ተከታተሉት። ስለዚህ የምመክራችሁ የብሔር ብሔረሰብ ልጆችን ተከታተሏቸው በሚዲያ አለዛ ትደነቁራላችሁ። አንዳንዶቹ ደንቁሮ እንደዚህ የሚያስቸግሩን እኮ የብሔር ብሔረሰብ ልጆችን በመከተል ፋንታ እነዚህ የነፍጠኛ ልጆችን የእነሱን የበላይነት ለማስጠበቅ በባህል በቋንቋ በኢኮኖሚ የባለወንበር ልጆች ነን። አንተ ስትሰማ እኮ አታምንም እንዴ?
አንድ የማያድ የሚባል የመላው ኢትዮጵያ ምናምን ያለው ደግሞ በኢትዮጵያ ዘም ቆም ይመጡት ነገር ነው የሚያስጠላባቸው ጓ እና የማያድ ሊቀመንበር የሚባለው እኮ እኛ የባለ ወንበር ልጆች ነን አክሲዮም የማን ነው የማራ ነው ይላሉ ሰዎች ኢትዮጵያ የማን ነው የማራ ነው እንደዚህ ሲሉ ስትሰሙ እኮ ነው እኔ እኮ ግራም ይገባ እኔ እኮ እንደዚህ እንዲያሉ እኮ ነገሮችን ሰምቼ ነው ይጠሏቸው በታሪክ ካነበብነው ከተማርነው በላይ ደግሞ አሁን በተግባር የምናየው በስቱ እኮ ነው እንቢያልናቸው እኔ ከነዚህ ጋር አሁን እንደ ወድቀው ንሳ ገብተው ብሔር ብሔረሰቦችን በይቅርታ መካስ ብችሉ በኢኮኖሚም እኮ ዘርፎም እኮ ባልተው ሸኑ እንጂ ምንም ያጠራቀሙትም ነገር የለም ህዝባቸውን በድህነት እየተጨነቀ ነው ያለው ስለዚህ ምንድነው እያልኩ ያለሁት በይቅርታ የኢትዮጵያን ህዝብ ከሰው ሁሉም የደቡብ ህዝቦች በተለይም ራሳቸውን በራሳቸው ማስተዳደር የሚችሉ እንደ ሀዲያ ወላይታ ያሉ ህዝቦች በክልል ተደራጅተው ሌሎችም ደግሞ በቁጥር በጣም ጥቂት የሆኑና በመቶዎች የሚቆጠሩት ብቻ ምናልባት ሰብሰብ ብለው ልክ እንደ ደቡብ ምዕራብ ክልል አንዳንድ ክልል ይፈጥረው የትግሬን መሬት ለቀው ወጥተው የኦሮሚያ ላይ ራሳቸውን ገለው ራሳቸውን የሚጮሁትን ነገር ትተው ራሳቸው ገለው ራሳቸው ሞተው ራሳቸው ሬሳም ቀምተው ራሳቸው ገለው አማራ ሞተ ብሎ ምናምን የሚጮሁትንም ነገር ትተው ቤንሻንጉል ላይ መተከል ምናምን ምሉት ነገር ላይ ድርሽ ሳይሉ ይሄ ዝም ብሎ የትም በቃ በወራሲም ተበትኖ ተቀምጦ ሁሉንም ሰላም ማንሳትን ትተው በእነሱ ክልል ተሰብስበው የሚኖሩ ከሆነ እኔም ደጋፊ ነኝ በዚህ ሰዓት ከዚህ ውጪ ግን የዛ የሟቾች እነዛ አዝመኖ የቀሩና በቤተሰብ በቤተ መንግስት አብይ አህመድ የሚባል ሞኝ ሰው ሰብስቦ ያስቀመጣቸው እነዛ what we call them as asmoch archaeologically we call them you know skeletal remains የሚባሉ አሉ እነዛን አስሞች ካፊተ ሰልፈው ኢትዮጵያችን የኢትዮጵያ አምላክ ምናምን የሚባሉ ወሬስ ካለ ድረስ የትግል የሚቆም አይደለም ይሄ ነው ሌላው የብሔር ብሔረሰቦች ጥያቄ እንድመለስ ሁሉም ትግል ማድረግ አለበት የወላይታ ህዝብ ትግል ማድረግ አለበት የሀዲያ ህዝብ ትግል ማድረግ አለበት አሁን የደቡብ ልዩ ኃይልን የህዳሴ ግድብ ተጠብቃላችሁ ተብሎ ወደ አማራ ክልል ተወስዷል ከትግራይ ጋር እንድዋጉ ተጠርጎ እንደሚያልቁ እርግጠኛ ነኝ የሲዳማ ልዩ ኃይሎች ተፈትነዋል የሲዳማ ልዩ ኃይሎች የግደዳችሁ ካልተዋጋችሁ ብሎ የነዚህ የሲዳማ ክልል አመራሮች ውታፍ ነቃ የሆኑ የሲዳማ ክልል አመራሮች ከፌደራል መንግስት ጋር የተለጣጠፉ ምንድነው ሰራዊቶቻቸውን የክልልን እንዲጠብቁ የሲዳማን ህዝብ በግዛብነትም ቢሆን እንኳን ሌላው የመከላከያ ኃይል እስኪደርስ ድረስ ምናልባት አንዳንድ ወራሪ ካለ አንዳንድ ችግር ካለ እንዲጠብቁ ተብሎ የተጠራቀመ በህዝቡ በሲዳማ ህዝብ ገንዘብ ደሞዝ የሚከፈልለት ከሲዳማ ህዝብ ባጀት ጥቅማ ጥቅማቸው ደሞዝን ጨምሮ የሚከበርላቸው ሆኖ ለአማራ የተዋጋ ብሎ ስሉ ኢትዮጵያ ትግራይም የኢትዮጵያ ክፍል አማራም የኢትዮጵያ ክፍል ስለዚህ እኔ ለማንም ወግኛ አልዋጋም ብለው እነሱን ብብለው ገጠር ተበትነዋል የወላይታዎቹም እንደዚሁ እንብብለዋል የሀዲያ ልጆች እንግዲህ ኦሬዲ ጥሎ እንዲመጡ ነግረናቸዋል አሁን አሉትም እንዳይሄዱ ምክንያቱም የኢትዮጵያ መንግስት ከሃዲ ነው ለሀዲያ ጀነራል በዛብህ ጴጥሮስን ክዶት ለአማራ ለኦሮሚያ ለሌሎችም ለከትግራይ ማው ባለፈውና ሳረ መኮንን እኮ ከትግራይ ነው ለሞቱት ማን ንግደል ማን እኔ ስላገዳደላቸው አይደለም ከሞቱ በኋላ ግን በአዲስ አበባ ላይ በስማቸው ጎዳና ተሰይሞ በስማቸው ሀውልቶች እየቆሙ ኦኬ ግን ለሀገር ዳር ድንበር ህይወቱን መስዋዕት ያደረገውን ጀነራል በዛብህ ጴጥሮስን ያላስተዋሽ ያስቀረውን የኢትዮጵያ መንግስት ሰርቭ ለማድረግ ማይደለበትም ማንንም ያድያልች ማንንም ግድ ነው እንዴ ሄዶ የመጡትም እኮ ስጋራም ጫታም ሆኖ ነው የቀሩት ይሄን ማታም ተናግሬያለሁ ስለዚህ ተልካሻ ለማሆን ከመጥተር ዝም ብለ ሲንደዝራ ዝም ብለ መሬት ራስ ተዝናና ከተማ ሸንኮራ በሃ ሳንተም ጋስተ ይበላ ዙ ኑር ዝም ብለ እንዴ ነጻነት እኮ ከምንም ይበልጣል ሰላም ከምንም ይበልጣል በቃ ሰላም ይበልጣል ትሉ ይለ ያድያ ልጆች አትሄዱ ተማሩ ተምራችሁ ይብራላችሁ እስቲ ከዛ አጉል ስብከቶችን አትስሙናቸው የወላይታ ልጆችም እንደዚህ ታገሉ ታግላችሁ የክልል ጥያቄያችሁን አስመልሱ ራሳችሁን በራሳችሁ አስተዳድሩ ሌታስ ናው ፕሪዘርቭ ኤንድ ዴቨሎፕ አወር ላንጉጅ ስለዚህ ቋንቋችንን እንጠብቅ እንናገር እንን እናድርግ ከዚህ ውጪ ይሄ ኢትዮጵያን ከዓለም ሀገራት ሁሉ ከኤርትራ ምን ከአፍሪካም ከአረምም ከነ ኤርትራ ሁሉ በታች አድርጎ በኢኮኖሚ የመጨረሻ ዳ አድርጎ ያቆየው እዚህ ኢትዮጵያ የሚባል ሀገር ላይ የተነገረ ያለ ትርክት
ወራሪዎች የቀጣፊዎች ትርክት እኛ የበላይነትን ካላዝን ድረስ ሀገርን በዘንተን እናወጣለን ካልሆነ ሁሉም ትውልድ ሁሉ ብሔር ብሔረሰቦች ሁሉ የእኛን ቋንቋ ተናግረው የእኛን ሃይማኖት ተጠምቀው የእኛን ባህል ተቀብለው ማንነታቸውን ክደው በኢኮኖሚ ሁሉ እኛ ከበላን ከጠጣን በኋላ ጠብታውን ብቻ የተጠቀሙ ይኑሩ ብሎ የሚሉትን ነገር መቀበል የለበትም የትኛውም የኢትዮጵያ ህዝብ የትኛውም ማለት ነው። ስለዚህ በእያንዳንዱ ብሔር ውስጥ ደግሞ ሳይንስ አንድ ሳይንስ ልንገራችሁ፣ በእያንዳንዱ ብሔር ውስጥ አሁን ትግራይ ውስጥ እንኳን ትግራይ እንደዚህ አንድ ሆነው በምታገሉበት ጊዜ እንኳን እንደነ ጋዜጠኛ አሪያ ገብረ መድህን ነው ገብረ እግዚአብሔር የሚባል አንድ ቡችላ አለ እና እንደነሱ አይነት ተላላኪዎች እንደነሱ አይነት ቀሽሞች አይጠፉም። በእያንዳንዱ ብሔር ውስጥ ካዲዎች አይጠፉም። እንደነዚህ አይነት በቃ አፍተር ኦል አዘ ኤንድ ኦፍ ዘ ዴይ ምናልባት ኢትዮጵያ ካሸነፈች እና ትግራይ ብትሸነፍ እኔ ሹመት ይሰጠኛል እንዲህ ሆናለሁ ብሎ የሚሉ ለምሳሌ እኮ ባለፈው ሹመት ተሰጠው አሪያ የሚባለው የትግራይ ክልል ምናምንም ይህን እንደ በጣም የሚያስቀኝ ማለት ነው። እነዚህ የትግራይ ክልል በትግራይ ክልል ላይ ሹመት ያገኘን ያሉ ሰዎች ለሳምንትም ሳይገዙ እዚህ አዲስ አበባ ሆኖ የትግራይ ጊዜያዊ አስተዳደር የተባሉት እና ሌላው ደግሞ የአማራ ክልል የነበሩ ሰዎች ሄደው ትግራይ ላይ ራያና አላማጣ ምናምን ባሉ አካባቢዎች ላይ መቀመጣቸው መታወቂያ ማደል መጀመራቸው እነዚህ ነገሮች ሁሉ ይገርሙኛል። በአንድ ሳምንት እንኳ እንደው አየሩን እኮ ሳይለምዱት እኮ ነው የትግራይ ዲፌንስ ፎርስ ብትንትናቸው ነው ቶ መከላከያ ያባረው። በዛ በኩል ደግሞ የአማራን ዋትኮል የአማራን ሰፋሪ አስወጥተው ራሳቸውን ያስከበሩት። ይሄ ወኔ ይሄ አንድነት መረሳት የለበትም። ነገር ግን ልክ እንደነ ጋዜጠኛ አሪያ ገብረ እግዚአብሔርና ሌሎችም ያሉ ቆሻሾች የህዝባቸውን ሞት ሳያሳምም ቆይ አንድ ሰው ገንዘብ ካላተለለው የተለያየ ከፍተኛ የሆነ የንዋይ ፍቅር ካላጠመው ካላስ ምንድነው ካላ ምን ልባላበው ቀስ ብዬ ይላሉ ቀስ በሉ አንድን ሰው ገንዘብ ወይ የንዋይ ፍቅር ካላታለለው ምን ሊሆን ይችላል? ከእናቱ መደፈር፣ ከልጁ መገደል፣ ከወንድሞቹ ከእህቶቹ መሞትና ውርደት የበለጠ የሚያሳምመው አሪያ ገብረ እግዚአብሔር ቢባል ሀሜተኛ ከንቱ ህዝቡን በአጠቃላይ ትግራይን እያማ መከላከያ ሰራዊትን እያወደሰ ይህ መከላከያ ሰራዊት እኮ ከትግራይ ውጭ ካሉ አካላት የተቋቋመ ነው። የትግራይ መከላከያ ሰራዊት አባላት ተባረዋል፣ ጀነራሎቹ ተባረዋል፣ ሌሎቹ እስር ቤት ላይ ናቸው። ህዝቡ እዛ እየተደፈረ ነው፣ ሴቶች እየተደፈሩ ነው። ከተደፈሩ በኋላ ብልቶቻቸው ላይ የጋለ ብረት ነገር እየገባባቸው ነው። ኤርትራና አማራ ገብቶ ዘርፈዋቸዋል። ባዶ ቀርቷል ትግራይ፣ ወድመዋል ትግራይ። ታዲያ ይሄ እንኳን ልክ አይደለም አይልም ይሄ ሰው? ይሄ ሰው ትግሬ ራሱ አይመስልም። ይሄ ድቃላ ነው፣ የነፍጠኞች ድቃላ ነው የሚመስለኝ። ለነፍጠኞች የተወለደ ድቃላ ነው የሚመስለኝ ማለት ነው። ስለዚህ ይህንን እንዲህ ያሉ ሰዎች በተለያዩ ብሔሮቹም ላይጠፉ ስለሚችሉ እኔ ሀዲያ ነኝ፣ ሀዲያ ውስጥ እንዲህ ያለ ካለ የሱሱም ሂሌን ብድቅ ሜልሮን እና ወላይታ ውስጥም ካሉ ጦሳ ስንታረ ይሃኮ እና ከምባታ ውስጥ ካሉ መገነሱ ሚቄል መቃዋቃን ይራቁ። ከኦሮሚያም ከትግራይም ምን ከወላይታም ከሀዲያም ከስዳማም ከሌሎችም የኢትዮጵያ ብሔሮች ግን የፈለገ ቢሆን ህዝብ አሸናፊ መሆኑን ትግራይ አሳይተዋል። ህዝብ አሸናፊ መሆን ትግራይ አሳይተዋል። የትግራይ አደያዎች እናቶች በጸሎትም በመዋጋትም ጭምር እኔ አንዲትን እናት ፖስት አድርጌያለሁ። እዚህ ሲዋጉ ነበር የትግራይ እናቶች ጀግኖች ማለት ነው። እንደዚህ የሚዋጉ ሴቶች ያስፈልጉናል፣ የሚዋጉ ወንዶች ያስፈልጉናል፣ ለማንነታቸው ዘብ የሚቆሙ ሰዎች ያስፈልጉናል። ጋጋግነን ገስም መስወቁ ዲስ ማች በአማርኛ ካወራው አሁን ወደ ራሴ ቋንቋ ይገባለው። በአማርኛ ያወራሁት ብሔር ብሔረሰቦች እንደሰሙት ነው። ምናልባት አይ ዊል ኖ ሎንገር ዩዝ ዚስ ላንጉዌጅ ይህንን ቋንቋ ወደፊት እኔ እንደማልጠቀመው ይታየኛል። አይሄት ምክንያቱም እኔ ሀዲይሳን ያጠፋብኝ ቋንቋ ስለሆነ አልወድም። እና ኤኒዌይስ ሀዲይ ሲወጮም ከባ ሀዲያ ሆሳን ሎክቶ በጋልች ሽንሸኮክሰት ኮሪንደ ሶል ኮሪንደ ለሜቃን ሀዲያ ሆሳን ቢኪን ወጮም ያል መሽኮሚም ሎክቶ በጋልቻ ወንዝ እኮ ይሆክ አማራ ኩራም ኦኬ አማር ኢጡ ሞሊ ለቦክ ሙላየ መሶብ ያን ያኩራም ለልሾክም ኢጡ አማል ሞል ፋሲል ከነማ ከመክ ሉጥ በፊስኮክም አማል ሞል ኢጡዊን አሶሶ ማና ኢጡዊን ኦገቴን ጠኖ ማን ፌዴሬሽን ባድ ሱቆግም አማል ሞል ኤብኬ ኦኬን ሀዲይ ለገም ሽንሻ ሽንሻ ቤዛ ጉሌና ሱቁ ሄለኩ ይወክ
kaba loktul begal jam hadiya ozana ko bikin hadiya usum michamatu bikin shisha ko da edatene mannam karakko ko kamulla man karakko rakko mawbe loktul begal shisha mak an kale lag wocha wocha asalma funaj fillo no maren chaw ta katakko zona nemi woman mikinona sagar ma chesin sona e amma kuman muggo ko ashatir bato man nokko adi ashatir ma malis gene bato man nokko jor bato man nokko kurumma sabakko bikin kaba ኤምሽ ይተከመው ሰቦማን ንንደም ኤምሽ ይተኩዮኩ ኤምሽ ተማን ንከባን ማሞጨ ነሶሞሽ ክልል ጣምሽ ግን ወንጩም ይሄንም ለፍቶል በጋሪሽ ግን ወንጩም ይሄንም አዴይ ቢኪ ለበካት ጎጊ ወንጮ ማን መጨሴን ሰቦክ ዞን ጋስም ይኩ ዞና ይኩ ማት ሐል ያቆማና ይኩ ከበኤካ አማሮን ከበኤካ አማሮን አንላ ሜር ሀዲዮ ሀዲዮ ሳን ለፍቶል በጋልቻ ወጮም ማይ ሆረም ካማን ኒን ለፍቶል በጋልቺ ወናሶሶኩ ቀጣማን ጋልቻ ሰሶ ሀዲይክ አዮመ ገሲሶ ጣምሽ ደባሲሶ ኮክ ቀጠማን ጋልች ውጣ ኮክ ያናሲሶ ኮክ ያንን ቀጠማ ኡላ አድል ጣምሽ ደባሮ በለስ መላይነን ጣምሽ ደባሲሶ ያናሲሶ ኮክ እጥተቾን ወንጮሞሽ ከነ ሄኦሽ ሀዲዮስ ሼርሴ ወንጮሞሽ ከካዲዮስ እንኮ ሰከ ሼርስ ተኮተን ደና ማሽከውም ካውሮን ሎጳን የሰወኖክ ነፍጠኝው አንይቱ ሀዮም በብከን ko hadawana kamman hundam tatommo hundam witta anitommo anelle somo ini baganiyo ke ittuwa esa wono ko lobba hadiyos awanta kam katu sherise ana diicho toman cinco sherise kapise ana diicho itoman ayim sherise mach komim ittu peja tufisana tabagana samok peja tufisana tabagana samok ni peja raro na samoju kaba khabar fe bashilam tufisana isito yakiten facebook especially maguzumako yabikin ሀዲዮስ ኢያኖ ነቀጫከሞ ኢቱ ሆፍልዎን ወጫ ሚዲያ ነክደክደ ሲታ በሽል በፍሳም እዚ በየመዶ ካዲዮስ አንብክና ወጮም ይዩ ሞቀ ይብክናት ወንጮም ወሽማን ወንጮም ይሆነ በጋ ኢቱ ገመ ማትማቶረ ገመ ለና ማይና ምካ ካኩበት ወጮሽ ማጨሰ ኩይን ወሽራው ከማሎዝ ኒያዲዮስ ማይማ ጎቤ ማጎይ አይ ዶንት ኖ ማማ ኢፊሳ ኮደ ጋስ አማ ቡደው ዋር ዋራ ኒኡለ ኒያማራ ኮደ ኢያንደ ኒን ኢና አገም ዘባኩ ማይን ዊጥ ሞንጎ ሞልደ ሀዲዮሳን ለክቶል በጋልጭ አንሽ ገደኩ በታ ይጥቀ አራዳ ሄከሰከሞዮ ያማታ ኩራዮ ማይ ኦታኒ አራዳ ተከሞ ሄከሰከሞ ያንሽ ገደኩ በላሲ ኤብከን አንሽ ገደከተት ሀዲዮሳን ለክቶል በጋልጭ ቢና ኮኪ አንዳ ዲዮሳን ለክቶል በጋልጭ ቢን ኮክ ሀዲማይ ቦኮ ከተት አማላን ያኮታ የሰከሞሽ ኦሮማን ያኮታን ኤዲ ሰከሞሽ ሃ ሂንቾ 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 አገናገን አዲዮሳን ሽንሻም አገናገን ሃ ብሬብ በለስቴዮ ላምቢሌኔ ማትሚሌኔ በለ ሽንሻም ሃ አማ ሎስዊጣ ካይባኳ ኤከኔና አጋንዳሞዝ ምቅበለስ ዮ ኦ አያሞ ተካዎስ ሆረ ሚንቆሞ ካይባካ እሱ ሽም ዮ ቆጭቆጭካ ሞላካ ቡቲች ሚናዳባ ኢኮኖሚ ለገን ቡትሰከራ ኮካ ቦዲም ለኦክቶበር ጋልጭን አገናን ጥብጥብ ኩምዳ ሁንዲካ ማቴማ ከቀጥቾ ሳስሜራን ሳስሜራ ማሁ በቀጣን ማሳንቶሮን ሚቃጉልት በላ ሽንሽኖሞ ያ ሽንሻከባ ሚቅጥቶ ያ ሽንሻኩ ሆሬ ወጪ ወሽ ሃንቀኒ ሽንሸከም ሽላ ሽንሸከን ለቦሆኒ እህ ከባና ካናፈ በካናፈ በሚቅያኩ ሚቃሚን ሰባኩ ኤብኪም ያ ሆሬ ማቴ አኮ ሉግን በክ አዲዮ ሳን ሽንሻሞ ማቴማረም ኦክ ማይ በሞኮ አተት ኤሃንን ማትኮች ሆነ ጎግጡምፋ ዋቸም ጎግጡምፋ ሀዲዮ ሆሳናን አፎክ ሉች ያዲና ደበና አፉኩ ዮክ ሉች ኢትዮጵያ ደሊን ዘፉኩ ዮ ሉች ውሸንቻ ኩክ ይሄም ማሶበነና አሰላማን ፍናጅ ፍላሞተን አድሊም ኩክ ኢትዮጵያን ካማነ ኦሪያይ ባኳኖን ኢትዮጵያ ለክቶል በፌደሬሽን ማበጥኩ ዮክ ያ አድሊም ሙግሶኩ አድሊም ሙግሰሜ ኦክ ያማ አብያም ጋገም ሙግሰሜ ኦክ ሞላካ ካማነ ኢትዮጵያ ጢበማ ተም ጢበማ ይዋማነን ሀዲዮሳን ለክቶል በጋልጭ ጉዙማሞ ዮክ ፌደሬሽን ሄያሜ ኮይ ማሽኮሚም ነስ ሚክሚኪኖም በብኪን ሆር ኤክስኑ ማረ ነሶም ትጉዙማ ኤበዮን ሙል ሙል ጋልጫ ግዝንሶም በጋን ይተት ተይሱዮ ካበ ኤኦም ባል ኡቡክ ጋልጭ ዊንስ ማታግንሶም ካምባቲዮ ካቦልክቴ ዋጋ አዳሚ ማጋ ኮለብሱሞ ጅሙ ሙልከን ገታኩ ኤከኖ ነስ ኤከን አግንስ ኤከኖ ዋቲ ኮል ኦምባል ኡቡክ ኡባጋቱ ከኒዝ መታገን ሶሞ መትካልቻገን ሶሞ ይታ ዲነ ታለተ ተይሄን ተነኮክ ሞለካ አሰልማን ፍናጁ ለፊሎን በ
ሚዲያን ወሽደናም ሲቢንሶን ሼር ስኖን አፊንሶን ማንን እያኑን ማን ይጎይ ሁንቲም ተጫዋም ወይም አይዋራ ማይሶን አደገሪም ከኢትዮጵያ የሆን ተካሪዮስ ቢሉ ለሆን ተካሪዮስ ኪኑን ክሮሞክ ንሚናደባዱ ሐራሴን ጌጅሴን ጠኖክ መርጆ ተኮታን አተቴም ከእስሞ ሎቤቶይም አነቴም እበሮት በጋን ኒያሪዮስ ኪዲ ሆይ አሰልማን ፍናሽ ፍሮይ ሚዲያን እንግዲ ሶይታ አይዶ የገቶል አትማይሲታ ካዋ ባደክ ኑም እስከ ከኑም ጉበመ እንደስ ባሊ ባሊ ፍላ ጠራር ነው ሙኩ ሙሉ ነው ያነከ ሙሉ ኒን ከበጣማ ሎስ ኒን ሾካ ገመ ሎይሳ ነስ አየን ለአማ አንከባ ኦሮሞይን ዘም ካንያ ለኦም ገረድማን በ ትግራይን ዘም ይኩለ ኦም ማን ኢኒ መክረሶሲ በጋን አይበ ኦኬ ናማ ሎስ ለው ጨዋነ ጁንታ ሲያተት ጃዋራ ሲያተት ኤባራ ሲያተት ይወቆ ኪኑ ነስ መጨሰ ካምበ ሲሰመነት ኪኑ ካንኖንም ቃውይሰን ተካውልደ አንለ ኡሞሹ ሀዲይ ስጮ አማል ሸይጣን ይሞኩ ሀዲይ ስጦ ጋስ ቦጋን ሸይጣን አወናንም ይወቁ ኤገን ቀራንችም ይወቁ ኦኬ ሀዲይ ስነም ጅሎ በካሎሽ ጋ ኪታብኩ ገመድሎሃን ጆሮ ሸጮሃን ጣናሙታን ነስ እሱ ገመድለቶን ጆሮ ሸነ ቱላ ተሞግና ለስተበኖ ንስና ሶሃን ካንን ሀዲዮስ አገካ ጉባንቻ ሲሶሃን ሚክሚክ ማሲሶሃን ነኒነ ያ ላሮሙላ ኡልሶዳ ይሞል አንይ ከጋቶጆም ላይ ይሆኩ ማሯም ማን ሲጥኑ ማይጥኑም ካክሼርስ ተኮበውስ ሼርስ ወመ መጨሰካም ጠደማላ ወልደ አኖ ጫልኩ ይመሰም ጠደምለስ ያለው ሞይ ጠደሙ በለስ ሼርስ ተከው ተከፍለ መጨሰኮብከን ሎንዛ ገለጦም ጡም ማን ይሆና እጥሮም ይወመን